ላይክ እናንተን ወደ ኢትዮጵያ መመለስ በጣም ብዙ ስራ ይጠይቃል። ስራውም እዚህ ቻይና ቢሆን ኢትዮጵያ ብዙ ዝግጅት የሚጠይቅ ነገር ስለሆነ አሁን ባላችሁበት ሁኔታ እዛ ሆናችሁ የብር ድጋፍ ይደረግላችኋል። የብር ድጋፍ እና እኛ የብር ድጋፍ ያስፈልገናል ብለን አልጠየቅንም። እና ማለት ብር ምን ሰራለን አለኛ እሱ ነበር በጣም ሁላችንን ማናዶናል። እና ያው እንግዲህ ተባልነውን መቀበል ነው። ምን እናረጋለን? ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? በወቅታዊ ጉዳይ ዙሪያ መተመለሰን መተናል። እቺ ልጅ ቅድስት የምትባል ልጅ የተለያዩ መልእክቶች ያስተላልፈች ትገኛለች። እዛው ነው የምትገኘው። እንደዚሁ እዛ የሚገኙም ተማሪዎችን ቃለ መጠይቅ አድርጋለች። ምንድነው የሚፈልጉት? ምን እንዲደረግላቸው ነው የሚፈልጉት? ስለሱ ጉዳይ የግድ ይሄ መረጃ ለሁሉ መድረስ ስላለበት በዛ ጉዳይ ላይ ተማሪዎቹ አንድ ሁለት ሶስት ተማሪዎች እሱቺ ቅድስት የምትባለዋ ልጅ ቃለ መጠይቅ አድርጋቸዋለች። እነሱን እንከታተልና በመሃል እየመጣው ያለውን ነገር እነግራቸዋለሁ። ራስን አስተዋውቅና የት እንደምትኖር ምናምን ነገር ንገረን እስቲ። እሺ፣ ዮሐንስ እባላለሁ። ሁቤ ውሃን ቻይና ነው የምማረው ማለት ነው። እዛ ነው የምኖረው። አሁንም እዛ ነው ያለኸው? አዎ፣ እዛ ነው ያለሁት። እሺ፣ እና እስቲ አሁን ያላችሁበት ሁኔታ እንዴት ነው? እንዴት ነው ያለው ነገር እስቲ ንገረን። አሁን ያለው ሲቹዌሽን እንደምታውቁት ውሃን ውስጥ ምንም አይነት እንቅስቃሴ የለም። ምንም አይነት ነገሮች በቃ ኤቭሪቲንግ ሎክ ሆኗል። ማንም ሰው መንቀሳቀስ አይችልም። ኢቨን አሁን መውጣት ራሱ ኢሌጋል ሆኗል። ላይክ ፖሊስ ካገኘ ይቀጣል እና መውጣት አይቻልም። ሁሉም ሰው ቤት ኳራንቲን መሆን አለበት ብሏል የገቨርንመንት ኖቲስ። እና ምንም አይነት እንቅስቃሴ የሌለበት ከተማ ምን ሊመስል እንደሚችል እንግዲህ ማሰብ ነው። አሁን ምን እንዲደረግ ነው የምትፈልጉት? እናንተ ያላችሁበት አካባቢ ያሉት ኢትዮጵያውያንም ምን እንዲደረግላቸው የምትፈልጉት? እኛ አካባቢ ያሉት ተማሪዎች ሁሉም በተለያየ ችግር ውስጥ ነው ያለው እና ቤተሰቦቻችን በጣም ዲፕረስ ሆነዋል። እኛ ራሱ ሳይኮሎጂካሊ ተጎድተናል። በዛ ላይ ያለ ምንም እንቅስቃሴ እየበላሽ መተኛት በራሱ በሽታ፣ እየበላን እንተኛለን፣ ምንም ልናደርግ አንችልም። ምክንያቱም ኢቨን ምግብ እሩም ውስጥ ራሱ ኩክ አድርገን መስኮት አንከፍትም ለማናፈስ፣ በጣም ይከብዳል። እና ይሄ ሲቹዌሽን ብቻ ይከብዳል። ሲቀጥል ደግሞ ወደ ዋናው ስመጣ እንዴት ነው ላይክ ቫይረስ ኖሮ ሰዎቹ እየሞቱ እያየ እኛ በጣም የምንፈራው በጣም የምንጨነቀው በቃ ሞትን ካሁን እያለን እና በጣም እየፈራን ያለ ነው። እንደ ዜጋ አይቶን ገቨርንመንታችን እሱንም እንደ ገቨርንመንት እንድናየው እንዲያወጣል ኢቫኩዌት ያርገን። ምንም አይነት ምርጫ የለው። ምክንያቱም ኢኮኖሚካሊን ካየን ደካማ የምንላቸው ሀገራቶች ወጥተዋል። እነ ባንግላዴሽ ና ኢቨን ኬንያ ራሱ አሁን ልታወጣ ነው ዜጎቿል። እና ኢትዮጵያዊ ዜጋ ያለን ሀገር የለንም። ዩኖ ምን አይነት ሲቹዌሽን ውስጥ እንዳለን ሀገራችን። ግን እንጂ ከባድ ነገር አለን። ፕሌን ልኮ የፕሌን ክፈሉ ብለን ኮ ኢትስ ኦኬ ጀስት በቃ ፕሌን ልኮ ይሰደን። ምንድን ነው ችግሩ? እና ሪስፖንስ አድርጉን። ኤምባሲ ያላችሁ ሰዎች እንደ ሰው እዩን እንጂ ሪስፔክት አስ ፕሊዝ። ይህን ነው ማለት የምፈልገው። አይሰማም? ይሰማኛል። አሁን እሺ፣ እስቲ ስምህን አስተዋውቅና ያላችሁበትን ሁኔታ ንገረኝ። እሺ፣ ስሜ ፊደል አበራ እባላለሁ። እዚህ ውሃን ነው የምማረው እና ሰሞኑን ያው በሚዲያም እንደምንሰማው የተቀሰቀሰ የኮሮና ቫይረስ እና እስኪ የጤና ሁኔታ ላይ እንደምንገኝ ነው። እስኪ ያለው አካባቢ ምናምን እንዴት ይመስላል? አካባቢ ያው ሙሉ በሙሉ ዝግ ነው። ምክንያቱም መንቀሳቀስ እንቅስቃሴዎች በኩል የተገደቡ ናቸው። መንግስት እንዳንንቀሳቀስ ያደረገው ምክንያቱም በሽታው የመተላለፍ አቅሙ በጣም ከፍተኛ ስለሆነ ያው በትንፋሽ በአየር ነው የሚተላለፈው። እንዲሁም የጉንፋን ምልክት ምናምን ስላለ በምናስነጥስበት ጊዜ በምናስልበት ጊዜ ያው በዛ በአየር ንክክ ስለሚተላለፍ አስጊ ስለሆነ ያው ምንም አይነት እንቅስቃሴ እንዳይኖር አድርጓል እና
በዚህ አይነት ሁኔታ ነው። ኦኬ እሺ። አሁን ታዲያ ምን እንዲደረግላችሁ እናንተ አካባቢ ያሉ ኢትዮጵያውያን ምን እንዲደረግላችሁ የምትፈልጉት? ምን እንዲደረግልን የምንፈልገው ነገር ያው አንድ ነው። ከዚህ በፊት ኢትዮጵያውያን አንድ ላይ ህብረት ሆነን ተወያይተን ያወራንባቸው ጉዳዮች አሉ። ከዚህ መውጣት ነው እና ኢቫኬሽን ማድረግ ነው ያለን አማራጭ። ለተወሰኑ ፍራት እንዲዜጎች ስላወጡ እኛም ተመሳሳይ ነገር የሀገራችን መንግስት እንዲያደርግ እንፈልጋለን። ምክንያቱም አንዴ በበሽታው ከተያዘን የመድኃኒታችን ዜሮ ነው። ምንም የመዳን ተስፋ የለውም። ምክንያቱም ያው በሽታው አዲስ ነው። መድኃኒት እስካሁን ምንም አይነት ክትባት አልተገኘለትም። ከዚያ ሳል መውጣት ነው የምፈልገው እና የኢትዮጵያ ኤምባሲ ሆነ የኢትዮጵያ መንግስት ይህን ነገር በደንብ ሊመለከተው ይገባል። እዚህ ያለን የኢትዮጵያን ህብረቶች የተማሪዎች ህብረት አለ። በዚህ ተማሪዎች ህብረት አማካኝነት አስታውቀናል ለኢትዮጵያ ኤምባሲ ቤጂንግ ለሚገኘው እና እዚህ ቾንቺን ተብሎ በሚጠራው ከተማ ውስጥ ያለው ለቆንስላውም እንዲሁ ተናግረናል እና ምላሽ እያገኘን አይደለም እና ይህንን ለማለት ነው ፈልገው። ሰላም ነው? እግዚአብሔር ይመስገን ሰላም አለን አለን። እስቲ ራስን አስታውቅና ያለህበት ሁኔታ ምናምን ንገረን። ዮሐንስ እባላለሁ። ውሃን ውሻ የሚባል ዩኒቨርሲቲ ውስጥ ነው ያለሁት። ኦኬ ያለበት ሁኔታ እንዴት ነው? ያው ያለበት ሁኔታ ብዙ ጊዜ በሚዲያም ተናግረነዋል። አስቸጋሪ ሁኔታ ውስጥ ነው ያለሁት ያለን ኢትዮጵያውያን ማለት ነው። እስቲ እንዴት ነው አስቸጋሪ ሆነ? አሁን በሽታው ማለት ነው በየጊዜ እየጨመረ ነው የሄዱና አሁን የሚተላለፍበት መንገድ ራሱ መጀመሪያ ሲነሳ በትንፋሽ ነው ነበር። ከዛ በኋላ በአይንም እንደሚገባው ትንሽ ቆይቶ ደግሞ ወደ ሌላም አይነት መንገድ ያለው ተባለ። የሚተላለፍበት መንገድ ደግሞ ሰዎችም ቻይኒዞችም ሆም ብለው ለማስተላለፍ የሚሞክሩ ሰዎችም እንዳሉ በቪዲዮ ምናምን እያየ ነው። ውጭ ስንወጣ ደግሞ አየሩ ጡ ማለት ነው ተበክሏል የሚል ኢንፎርሜሽን ደርስናል እና በመረበሽ ላይ ነው ያለ ነው አሁን ያለ ማለት ነው። ገባኛል። እና ደግሞ እስኪ አሁን ታዲያ ምን እንዲደረግላችሁ የምትፈልጉት እናንተ? ብዙ ጊዜ ሳምንት አልቆላለ የኢትዮጵያ ኤምባሲ ወደ ሀገራችን መግባት እንፈልጋለን በሽታው አስከፊ ሁኔታ ላይ ነው ያለው ብለን ብዙ ጊዜ አመልክተን ነበር ለኢትዮጵያ ኤምባሲ ማለት ነው። እና ድምፃችን በትክክል አልተቀበለውም፣ በትክክል አልሰማንም። የምግብ ችግር ካለ ፈታለው ነው የሚለው እና የምግብ ችግር አይደለም ያለብን ብለን ምግብ ችግር ብትፈታም እንዴት ይበላል? አሁን ምግብ በዚህ ጭንቀቱ አይበላም። በጣም ነው ተጨንቀን ያለ ነው እና በዚህ ጭንቀቱ ምግብ ራሱ አይበላም። እኛ የምንፈልገው አንድና አንድ ወደ ሀገራችን መመለስ ነው። ኢትዮጵያ ላይ ፍላይት አላቆመም፣ ወደ ሀገሩ እየገባ ነው። ሳይንቲስቶችን ይዞ ማለት ነው። በስራ ምክንያት ሲሆን ጥቁሮችም ኢትዮጵያ ይገርማል። እኛ ኢትዮጵያውያን ግን ወደ ሀገራችን እንግባ ተባሪ ነንኛ እንግባ ብለን ስጠይቅ የወስደውን ጥያቄያችንን አብዘ ይተውባል። አልገባኛል። እስካሁን ምንም አይነት ምላሽ አልተሰጠንም። እና እንግዲህ ያው እናንተም በርቱ፣ አይዟችሁ። እና እንግዲህ እስቲ የተሻለ ነገር ይመጣል ብለን ተስፋ እናደርጋለን ሁላችንም። እና ያየው ሰው እንዳለ ኢትዮጵያ ጉዳይ ለራሱ አድርጎ ሼር ቢያደርግልን አሪፍ ነው። አዎ፣ እና ሼር በማድረግ እናንተም ማግዙን። እሺ፣ በጣም ነው የማመሰግነው። ስለዚህ ተማሪዎች በጣም በጭንቀት ላይ ነው ያሉት። መልእክታቸውንም እንደሰማችሁት ከሆነ በጣም በጣም አደገኛ የሆነ ሁኔታ ላይ ነው ያሉት። እንግዲህ የሚሰማ አካል ካለ ይህንን ጉዳይ እንዲሰማ ነው የምንፈልገው። ወገኖቻችንን አድኑ ነው የምንለው። መንግስት እንግዲህ ትዝብት ውስጥ እንዳይገባ ነው የምንለው። በውሃን የምትገኙ ኢትዮጵያውያን ይህንን ቪዲዮዎችን የምትመለከቱ ከሆነ እባካችሁ ጻፉልን፣ በዚህ በኮሜንቱ ላይ አስቀምጡልንና አድራሻችሁን ወይ ደግሞ ገጻችሁን ንገሩንና ቀጥታ እናገኛችሁልን የምንችለውን ሁሉ በምንችለው በሚዲያ እናስተጋባለን። ህይወታችሁን ለማትረፍ በጣም በጣም ነው የምንጥረው፣ ቃል እንገባለን በዚህ። ስለዚህ እዚህ ጋር ኢሜይል እናስቀምጣለን። በተረፈም ደግሞ በኮሜንትም ማስቀመጥ ትችላላችሁ መልእክታችሁን፣ እኛም ቀጥታ እናገኛችኋለን።
አይዟችሁ እንግዲህ በእያላችሁበት ቅድስትንም ለመታደርሽን መረጃ በጣም ነው እናመሰግነው። አይዟችሁ በርቱ። እግዚአብሔር ከእናንተ ጋር ይሁን። አዲስ አውቶንሽነን ሼር ሰብስክራይብ ላይክ አድርጉን። በእያላችሁበት መልካሙን ሁሉ እመኛለሁ። ጤና ይስጥልኝ።